ለግንባታ ስራዎች ለጥገና ላላቂና ቋሚ እቃዎች ግዢ እንደዚሁም ለአገልግሎትና የምክር አገልግሎት መንግስት በየአመቱ ከፍተኛ መጠን ያለው ግዢ ይፈጽማል መረጃዎች እንደሚያሳዩት በየአመቱ ከሚመደበው በጀት ውስጥ ለግዢ የሚውለው ወጪ ከአጠቃላይ በጀት ከ60 እስከ 7 በመቶ የሚሆነውን የሚሸፍን ነው ከ14 በመቶ በላይ የጥቅላ ምርትን ይሸፍናል ይህንን የመንግሥት ግዢ ግልጽነትና ቅንነት በተመላበት መንገድ የሚካሄድ ከሆነም ለሀገር ኢኮኖሚ የሚኖሩ አበርክቶ ቀላል የሚሆን አይደለም ይሁንና ቀደም ሲል የነበረውና ማኗዋሉን መሠረት አድርገው ይሠራ የነበረውም የግዢ አሰራር የመንግሥት ተቋማትን ለብዝበዛና ሙስና ዳርጎ መቆየቱን የመንግሥት ግዢና ንብረት ባለሥልጣን ይገልጻል ለዘመናት ሲሰራበት የቆየውን ይህንን የማኑዋል አሰራር ወደ ኤሌክትሮኒክስ የግዢ ስርዓት ከተቀየረም ስድስት ዓመታት ተቆጥረዋል ሥራው በፌዴራል መንግሥት መሥሪያ ቤት በ2014 የተጀመረ ሲሆን በአገሪቱ ካሉ 169 የፌዴራል መሥሪያ ቤቶች ውስጥ ወደ ኤሌክትሮኒክስ ግዢ የገቡት ተቋማት እስካሁን 74 ብቻ ናቸው የኤሌክትሮኒክስ ስርዓት ቀደም ሲል በማኑዋል ሲሰራ ይገጥም የነበረውን የግዢ ስርዓት ማነቆ በማስቀረት መንግሥትንም ሆነ ሀገርን ከምዝበራ መታደግ የሚያስችል አሰራር እንደሆነ ይነገርለታል ቀደም ሲል ስራው በማንዋል በነበረበት ጊዜ ይሰራ የነበረው በዘመድ በብሔርና መሰል ትስስሮችና እየተመሠረተ እንደነበር የመንግሥት ግዢ ባለሥልጣን ዋና ዳይሬክተር አቶ ሐጂብሳ አራት ተቋም በኤሌክትሮኒክ ግዢ ነው የሚፈጽመው 95 ተቋም ደግሞ በማኑዋል ነው የሚገዛው ስለዚህ ንግዱ ህብረተሰብ ሙሉ በሙሉ በቃ ቁርጡን አውቁ አንደርላይን ዶ ነው ወዲህ ያልመጣም ሊወርቅ ይችላል ሊያልፍ ይችላል የሚል ነው የወሰድ ነው ሌሰን በተለይ የንግዱ ማህበረሰብ ሸራቴን ላይ በሰበሰብኩበት ሀይሌ ላይ በሰበሰብኳት ያስተላለፉት መልእክት ቢኖር እንኳን መጣ ነው ያሉት በቃ እኔ አልግዛ ዘመድ ያለው ጓደኛ ያለው ሀረግ ያለው የሚከተለው ሰው ያለው ሱቁ በየደቂቃ ይሸጥለታል ማንንም የማናውቅ ደግሞ በንጹህ ተወዳድ ላይ ማሸነፍ አይችልም ዘር አለ ሃይማኖት አለ ሽርክና አለ ጓደኝነት አለ አብሮ መብላት አለ አብሮ መጠጣት አለ እያንዳንዱ ሚኒስትር መስሪያ ቤት የራሱ ሽርክ አለው እዚህ ውስጥ በየተለያየ ሸቀጥ ከዛ ውጭ አይገዛም ልብስ ግጅ እንኳን ቢሆን ተለመድከው ሱቅ ነው መትገዘው እና ከጎኖ ከዛ የሚበልጡ እንኳን ተወዳዳሪ ቢመጣ አትገዘው የኤሌክትሮኒክ ግዢ ስራ ላይ ከመዋሉ አስቀድሞ አሰራሩ ግልጽነት የጎደለው ለሙስና የተጋለጠ ነበርም። የግዢ ሰራተኛው የሚፈልገው ሰው ጋር ሂዶ በመሻረግ ፍታዊ የንግድ ውድድር እንዳይኖር ከማድረግ በዘለለም መንግስትን ለከፍተኛ ምዝበራ ያጋለጠና የሀገርን ኢኮኖሚ የሚጎዳ እንደነበር አቶ ሀጅ አስታውሰውም የመንግስት የኤሌክትሮኒክስ ግዢ ስርዓትን መተግበር ፍታዊ ውድድርን ያሰፍናል ብለዋል ለፐርፎርማ ዶሮ አንድ ሱቅ ሄድና አንድ ሰው ሶስቱ ማተብ ግርማ ይኖረዋል ግርማ ሱቅ ውስጥ ግርማ ሦስቱንም ማተብ የመጠና ከበበ አበቡ በሙላቱ ብሎ ይሰጣል በቃ አወዳደርኩለኛል በቃ ከሶስቱ ሱቅ ላይ ወሰድኩ ስሙም አበበች በቀሉና መዲና ናት ብሎ ያወዳደርና ተወዳዳሪ እሱ ነው አሸናፊም ነው አሁን ለአንድ ፐርፎርማ ስንልክ ያገኘ ነው ተሞክሮ ከ20 ሰው እስከ 33 ሰው ተመዝግበዋል በአንድ ፐርፎርማ ላይ ምን ያክል ኢትዮጵያ ኢንቮልቭድ እየሆነ እንደሆነ የሚታይበት ነው ጊዜስ ከአሁን ወዲያ ለአንድ ዓለም አቀፍ ጫረታ ለአንድ አገር አቀፍ ጫረታ ሶስት ወር አራት ወር ታሪክ ይሆናል ያደጉ ሀገሮች በአስር ቀን መልሰውታል ቢካውዝ ዛሬ ስልክል አሁን ኑን ሚደርስ ከኔ እጅ ወጣ ማለት አንተ ኪስ ገብተዋል ማለት ነው አሁን ፕሬፎርማ ላይ ከአሜሪካ እንወዳደር እያሉ ነው ከደቡብ አፍሪካ እንወዳደር እያሉ ነው ከሞሮኮ እንወዳደር እያሉ ነው ቢካዝ ወደው ለንተ ሲደርስ ሞሮኮ ላለውም ሰውዬ ይደርሳል ፖርታልን ጭጭሮ ከሆነ ማለት ነው ሶ እኛ እንግባበት ተወካይ ካላችሁ ግቡ ተወዳደሩ ይላል ተወካይ ካልለው ያው አይችልም ይልቅ የገጠመን ችግር ምንድነው መሀል ያለው ደላላ መከራ በላን አለ ቢካውዝ ከኔው ሀርድ ግዛግገዛና አሜሪካ ሊኮ በሀርድ ኮፒያን ሁሉ ገጽ ሸምድዶ ሰውየ ሞልቶ እንደገና በአዲስ አበባ መጥቶ ስለሚገባ ነው ያጫረታ ረጅም ጊዜ አራት ወር ምንለው አሁን በሀያ ቀን ውስጥ በአንድ ወር ውስጥ አለም አቀፍ ጫረታን እናጠናቅቃለን ቢከውን አሁን ነው የሚደርስህ እስከ ዛሬ አስር ቀን ከቤተሰብ ጋር ሰርተ መመለስ ትችላለህ ማወዳደር ትችላለህ ቀኑን ከሶስት ወር አራት ወር ወደ ሁለት ወር ወደ አንድ ወር ወደ አስራአምስት ቀን ያማለታል ፐርፎርማ ግዥ ጠዋት አውጥቴ ስድስት ሰዓት ላይ ሀምሳ ሰው ከተመዘገበልኝ ጨርሴ ከሰዓት በኋላ ቴክኒክ ና ፋይናንሱን ለይቴ ማውጣት ትችላለ በእርግጥ ስርዓቱን እንደ ሀገር መተግበር መንግስትን ብቻ አይደለም የሚጠቅመው የንግዱ ህብረተሰብም ተጠቃሚ መኮኑን አቶ ሀጂ ገልጸዋል ይሄ ፖርታል ዘር የለውም ሃይማኖት የለውም ጓደኛ የለውም ማንም በጥራቱ በትጋቱ በውጤቱ ቴክኒካሊ አልፎ ፋይናንስን አልፎ መንግስትንም ራሱንም ተጠቃሚ አድርጎ ተወዳዳሪ የሆኖ የሚወጣበት ነው ዋናው የጫረታ በውስንም ይሁን በአለም አቀማፊም የሀገር አቀፍም ይሁን ውድድር ነው በውድድር ውስጥ አሸናፊና ተሸናፊ ይኖራሉ በዛው ሌቨል ንግዱም ይጠቀማል መንግስትም ከዛ ይጠቀማል የሚል አቋም ይዞ የተነሳ ነው የዓለም አቀፉ የኢኮኖሚ ትብብር ድርጅት ኦኤሲዲ ይፋ ያደርገው ጥናት እንደሚያሳየው የኤሌክትሮኒክስ የመንግሥት ግዢ ሥርዓትን የተገበሩ ያደጉም ሆነ በማደግ ላይ ያሉ አገራት ከማኗዋል የግዢ አሰራር ወጥተው የኤሌክትሮኒክስ የግዢ ሥርዓትን መከተላቸው ይባከን የነበረን ገንዘብ ጊዜና ሀብት በትንሹ ከአምስት በመቶ እስከ አምስት በመቶ መቆጠብ መቻሉን አቶ አጅ ጠቅሰዋል ከአምስት ርን እስከ 25 አለም የደረሰበትን አሬጅ ሴቴን አምስቷን ርንቱ እንኳን አሁን መቶ ስልሳ ጠ ፌዴራል ገብቶ ቢገባበት ከነዳጅ ከትራንስፖርት ከአበል ሆቴል ለመያዝ ጎንደር ኔ የቢፈል ሆቴል ለመያዝ ለአንድ ስብሰባ ስን ነው የሚመላለሰው አሬጅ ሚኒማም ሰባት ጊዜ እና ስ ጊዜ ይመላለሳል አንድ ሰው አበሉ ነዳጁ ከዚህ ጎንደር አሁን በአንድ ጊዜ ትሪፕ ስንት ስንት ነው ነዳጅ የሚወጣው? የአይሮፕላን ከሆነ ከሆነ የነዳጅ ጊዜ ነውነጅነዜ ዚስ ል ሀስልን ከመንግስት ላይ ከግለሰብ ላይ ይቀንሳል 2ቱ እቅርና አምስቷን ብቻ ሴፍ ብታረግ እስከ አርባ ቢሊዮን ብር በሚኒም አርባ ቢሊዮን ብር የማትረፍ እድላላት አርባ ቢሊዮን ምን ማለት ነው የአርባ ቢሊዮን ብር ፕሮጀክት ማለት በጣም ሀገር የሚለውጥ ጅ ፕሮጀክት ነው ምናልባትም የአማራ ክልል በጀት ነው ምናልባትም የኦሮሚያ ነው ምናልባትም የደቡብ ነው የአን ክልል በጀት ማለት 0 ቢሊዮን አቶ ታደሰ ከበደ በባለስልጣን መስሪያ ቤቱ የኤሌክትሮኒክስ ግዢ ፕሮጀክት ማኔጀር ናቸው ከኢትዮጵያ 20ና 25 ዓመታት ቀድመው የመንግስት ኤሌክትሮኒክስ ግዢ ስርዓትን የተገበሩ አገራት ጊዜና ሀብታቸውን ከመቆጠባቸውን በላይ ቢሊየን ዶላሮችን ከብክነት መታደጋቸውን መረጃዎችን ዋቢ በማድረግ ገልጸዋል እስከ 8 ቢሊየን ዩስዲ ዶላር እነሳውዚ ኮሪያ መቆጠብ ይችለዋል ስምንት ቢሊዮን ዩስ ዶላር በየአመቱ መቆጠብ ችሏል ማለት ነው እነ ባንግላዴሽ አንድ ነጥብ አንድ ቢሊዮን ዶላር በየአመቱ መቆጠብ ችሏል እነ አውሮፓ ሀገር በቴን ኦስትሪያ መቆጠብ የቻሉበት አግባብ አለ ብዙ ገንዘብ ብዙ ሀብት ትራንዛክሽን ኮስት ከዚ ከሙስና ከሚወጣው ለብቻው አሽራ ስራ ከሚወጣው መቆጠብ ችለዋል። ወረቀትን እነ ሳውዝ ኮሪያውን እነሱን በጠቅተው ሰባት ነጥብ ከስምንት ቢሊዮን በላይ ወረቀት ወጭን መቆጠብ የቻሉበት አግባባል ኤፊሽንሲ በተለይ ቀልጣፋ መሆን በወቅቱ ስራዎችን በጊዜ ይህን ይህን ማሳካት ይችላል እነ ባንግላዴሽ እነ ሳውዝ ኮሪያ ሌሎች አገሮች ከዛ ኳያ የኛ ሀገርም 2015 ላይ የወረቀት ወጭን ቀንሷል የኤሌክትሮኒክስ ግዢ ስራቱም አሁን ካለ የገበያ ተለዋጭነት አንጻር የጨረታ ጊዜውን በአጭር ጊዜ ማጠናቀቅ ባለመቻሉ ምክንያት በአቅራቢውና በገዢው መስሪያ ቤት መካከል አለመግባባት ይፈጠር ነበር ብሏል አቶ ሀጂም በመሆኑም የኤሌክትሮኒክስ ስርዓት ገቢራዊ መሆኑ ግን ይህንን አለመግባባት ሙሉ በሙሉ ይፈታል ነው ያሉት እንደሚታወቁት የአሁኑ ገበያ በጣም በየቀኑ ነው እየጨመረ የሚሄደው ለምሳሌ አንድ ዛሬ ጫረታ አስገባ ሰውዬ አሸናፊነት የሚሰጠው የዛሬ አራት ወር ከሆነ አልገባበት ይምላል አሁን ትናንት ቦንጋ ዩኒቨርሲቲ ኮንትራክተሩ እና ዩኒቨርሲቲ ፕሬዚደንት ነጋ ነበሩ የዛሬ አራት ወር አሸነፈ ወደ ቀኝ ወደ ግራ ስንል እንደምታውቁት የእኛ ሀገር ቢሮክራሲ የዛሬ አራት ወር ያወጣውን አሁን እናፈርም ማለት ሉን አልፈርም ለምን ኤቭሪቲንግ ስንጅድ ያን የዛሬ አራት ወር እኔ አሸነፍኩበት አሁን ደብል ሆነዋል ስለዚህ ምቀጣ ከሆነ ቅጠኝ እኔ አልገባሙል ኤሌክትሮኒክስ ግብ ቢሆን ማክሲማም ጊዜው ከአንድ ወር ባልበለጠ ነው አለም አቀፍ ከሆነ ያው አዘርዋይዝ በአምስት ቀን በአንድ ሳምንት በ15 ቀን ተጠናቆ ወደ ውሊት መትገባበት ነው ከዛ በዚህ ልክ በጣም ፈጣን ጊዜ የሚቆጥብ ጉልበት የሚቆጥብ ሰዓት የሚቆጥብ ነው ለሀገር ኢኮኖሚ የሚኖሩ አበርክቶ እንደተጠበቀ ሆኖም መልካም አስተዳደር የተላበሰ የንግድ ስራን ለማስፋፋት የላቀ ጠቀሜታ እንደሚኖረም የባለስልጣኑ ምክትል ዋና ዳይሬክተር አቶ ወልድ አብ ተናግረዋል እንግዲህ አሁን ይሄ እየተወያየን ያለንበት ጉዳይ የጉድ ጎቨርናንስ ኢሹ ነው ከዋናው ከምናገኘው ኢኮኖሚክ ቤነፊቱ በላይ በመንግስትና በህዝብ መካከል ያለውን አመኔታ የሚያሳጣ እንግዲ በተደጋጋሚ እንደሚገለጸውም የሌብነትም አንዱ አቅጣጫና መፈጸሚያ መንገድ ነው ስለዚህ ይህንን መንገድ ባናጠፋው እንኳን ለመቀነስ ለማቀጨጭ የምንችልበትን ስርዓት በጋራ ብንሰራ ሁላችንም የጋራ ተጠቃሚነት ይኖረናል በተለይ ደግሞ ሀገራችንን ለማሳደግ በጣም የሚያግዝ ነው የሚለውን ነገር የሚያግባባን ነው የሚሆነውን የመንግስት ግዢ ስርዓትን በአፍሪካ በደቡብ አፍሪካ ና ሞሮኮን የመሳሰሉ ሀገራት ከተገበሩ ከሁለት አስርታት በላይ ተቆጥሯል ኢትዮጵያም ከማኑዋል አሰራር ወደ ዲጂታል አሰራር መሸጋገሯም ትልቅ ለውጥ ነው በ2014 በ9ጠ የፌዴራል መስሪያ ቤቶች ላይ የተጀመረውም የመንግስት የኤሌክትሮኒክስ ግዢ ስርዓት አሁን ላይ 74 የፌዴራል ተቋማት እየተገበሩት ይገኛል እንደ ባለስልጣን መስሪያ ቤቱ ገለጻ በቀጣይ አመት 169ኙ የፌደራል ተቋማት ሙሉ በሙሉም በኤሌክትሮኒክስ የግዢ ስርዓት ውስጥ እንዲገቡ የሚደረግ ሲሆን በ2017 ክልሎች ወደዚህ ስርዓት እንዲገቡ ለማድረግ እየሰራ መሆኑን ከባለሥልጣን መስሪያ ቤቱም ያገኘነው ሪፖርት ያመላክታል